የትግራይ ህዝብ ካልጠፋ ከምድረ ገጽ ካልተወገደ እረፍት ያገኙ የማይመስላቸው የትምክህት ኃይሎች የሁሉ ጊዜ ህልማቸውና ምኞታቸው የትግራይ ህዝብ እንደ ህዝብ ከምድረ ገጽ ማጥፋት ነው። ይህ ታሪክ በአጼ ምኒልክ ዘመነ መንግስት፣ በአጼ ኃይለ ስላሴ ዘውዳዊ ስርዓት እንዲሁም በአምባገነኑ የደርግ መንግስት ተግባራዊ ተደርጓል። እነዚህ ኃይሎች የትግራይ ህዝብ በጉልበት ማንበርከክ ሲያቅታቸው በረሃብ በበሽታ እንዲያልቅ ማድረግ ያለባቸውን ሰይጣናዊ ተግባራቸው ሁሉ አድርገዋል። ለአብነት ለመጥቀስ ያክል በ1977 ዓ.ም የትግራይ ህዝብ በረሃብ ሲጠቃ ህዝቡን የሚያጠፋበት ምቹ አጋጣሚ ሲጠብቅ የነበረው ፋሽስት የደርግ ስርዓት ያጋጠመውን እድል ለመጠቀም ወደ ሱዳን የሚያስገቡ መንገዶችን በመዝጋት የትግራይ ህዝብ በረሃብ እንዲያልቅ የሚችለውን ሁሉ አድርገዋል። እዚህ ታሪክ ላይ መረሳት የሌለበት አንድ ጉዳይ አለ። በትግራይ ህዝብ እልቂት የሚደሰተውን አምባገነኑ ኢሳያስ አፈወርቂም የትግራይ ህዝብ ወደ ሱዳን የሚወስዱት መንገዶችን በመዝጋት በትግራይ ህዝብ ላይ የእልቂት ፍርዱ ፈርደዋል። በገዛ ሀገሩ መንግስት እልቂት የተፈረደበትን የትግራይ ህዝብ በዚያ ፈታኝ ወቅት ከጥፋት የሚታደገው ሀገርና ህዝብ አገኘ። የሱዳን ህዝብና መንግስት የሱዳን ህዝብን መንግስትን ክንድስ ዝገበሩልና ምስኪና እዮም አፍልጠዮምና እዮም የውለን የሱዳን ህዝብና መንግስት ባደረጉልን ልክ እውቅና ሰጥተናቸዋል፣ አመስግነናቸዋል አልልም። ሊመሰገኑ ግን ይገባቸዋል። ህዝባችን በመታደግ ድጋፍ አድርገውልናል። ህዝባችን በረሃብ እያለቀም በኤርትራ በኩልም ወደ ሱዳን የሚያስገባ መንገድ ዘግቷል። ታሪክ ራሱ ይደግማል እንደሚባለው የትግራይ ህዝብ ውድ ልጆችን ገብሮ በገነባት ሀገር እንዳይኖር ተፈርዶበት ትግራዋይ በመሆኑ ብቻ በማንነቱ እየተለየ እንዲገደል ለአመታት ሀገሬ መኖሪያዬ ብሎ ከኖሩበት አካባቢ እንዲፈናቀልና ለከፍተኛ ስቃይና እልቂት እንዲዳረገ ሆኗል። በ2008 ዓ.ም በአማራ ክልል በተለያዩ አካባቢዎች በተለይም ደግሞ በጎንደር ከተማ ይኖሩ የነበሩ በሺዎች የሚቆጠሩ ተገሩ። በትምክህተኛውና ተስፋፊ የአማራ ኃይል ለማመን የሚከብድ ግፍና በደል ተፈጸመባቸው። በህይወት የተረፉት ህይወታቸውን ለማትረፍ ወደ ጎረቤት ሱዳን ለመሸሽ ተገደዱ። በ2008 ላው ሱዳን የምሃድም ሱዳን ተቃቢድ እዩ በ2008 ዓ.ም ወደ ሱዳን ነው የሸሸነው። አሁንም ሁል ጊዜ በሀገራችን ችግር ባጋጠመን ቁጥር የሱዳን ህዝብና መንግስት ናቸው እየተቀበሉን በሉ ህይወታችን የሚታደጉት። የትግራይ ህዝብ ለማጥፋት ቆርጦ የተነሱት ፋሽስታውያንና ወራሪ ኃይሎች ከአምስት ዓመታት በኋላ በ2013 ዓ.ም በትግራይ ህዝብ ላይ ግልጽ የህዝብ ማጥፋት ወረራ በመፈጸም የትግራይ ህዝብ ለሶስተኛ ጊዜ ዳግም ወደ ሱዳን ለመሰደድ ተገደደም። የሱዳን ህዝብና መንግስትም እንደ ህዝባቸው አይተው ተቀበሉት። حتی یعنی فیل فیل زیمال ذکرتا በጣም መጥፎ ነገር ተፈጽሟል፣ አይተነዋል፣ ከመጠን በላይ አዝነናል። በዛን ጊዜ የህዝቡ ስቃይ ስለተሰማን ሀዘን ተሰምቶናል። لما بيجري في ايار اثيوبيا وخاصه في اغلى السودان كله يتاثر ب እኛ በጣም ነው ያዘነው። ሁሉም ሰው ነው ያዘነው። ህፃናትና ነፍሰ ጡር እናቶች ካለ ልብስና ጫማ ሲሰደዱ አይተናል። በጣም ነው ያዘነው። እኛ ደግሞ በሚቻለን መጠን ከጎናቸው ቆመናል። እንደ ሰው ግን በጣም አዝነናል። منو شافوا الناس الحاصل ده ضامنوا معاهم جديد يعني እንደዚህ አይነት ስራ ሲሰራ በማየቴ በጣም አዝኛለሁ። በሃይማኖት የማይፈቀድ በሰብአዊነት የማይፈቀድ ነገር በመሆኑ በጣም ነው ያዘንኩት። ዞል በዓዚብ ዞል ሳይ ማፊ ዞል ከዳ ፋሽስቱ የአብይ አህመድ ቡድን ምንም እንኳን የትግራይ ህዝብ ከምድረ ገጽ የማጥፋት እቅዱ ለማሳካት የሱዳን መንግስት ድንበሩን እንዲዘጋ ቢጠይቀውም ሱዳናውያን ግን በሞት የተረፉትን ተጋሩ ተቀብለው ከተፈረደባቸው እልቂት ታድጓቸዋል። አዝውን አብይ አህመድ ከባረረና እንተሎ ተዘለ መንግስት አብይ አህመድ ከሀገራችን ሲያባረን የሱዳን ህዝብና መንግስት ናቸው ህዝባችን ተቀብለው ያጠለሉን ህይወታችን የታደጉን። ሱዳን ሁሉ ጊዜ በችግራችን በጭንቀታችን ጊዜ ሁለተኛ ሀገራችን ናት። ናሽግር ጊዜ ወሬ ቤትን አለ ይጣቀማ